لزمزم بانك اكسيون مهابر بالاكسيونوش بملوم زمزم بانك اكسيون مهابر يبالاكسيونوش هلت تنيا تقلالا مدبنيا ناسچه قوائي دنگ تنيا قبائي تاساس اسراس دستقن هلت شاسرامست خطوات هلت سات جمرو بميلينيم عداراشي كيدال سلهونم يبانكو بالاكسيونوش باقال وين بهگاوي وكلو چاچو اما كانت بتتاكسو قن ساعتنا بوتا بقبائي وند تگنيو يبانكو يا دايريكتوروش بورد تريون باكبروت ياكربال يقبائيون زرزراجن دال ماغنيت تكمت حياكن هلت شاسرامستيو تاون عدي زمن غازيطا يبانكون درغس www.zamzambank.com عليام يبانكون يا فيسبوك غز يملكتوم ماسا سبيا وكلنا مستت يمي فلق بالاكسيون كتاساس عندكن هلت شاسرامست سكتاساس عسراسوس كن هلت شاسرامست درس بسرا ساعت ايتيوبياوي ويم تولده ايتيوبياوي مهونون يمي عرقا قطع تعد سمتاوكيا منجف قاد ويم پاسپورتيزو ببانكو عنا مسرا بيت بغارات سيتي سينتر هنس عمدر بيت ياكسيون استدادر كفل بغنبار بمكرب يتزاقات جون كس بمملات موكل يچلال يزمزم بانك يدايريكتروش بورد زمزم بانك يماي نطف يأدغت من ستورم بودي سپري بطلعي يما لوندو چناسي توچه قرب بودي سپري كيف تريد ستورم بودي سپري كيتم تريدينك ولتان دوازا بميل مريك عربة سامينو قجت يتغدو هاري موتشن ملسو لما قوقام تريك عربة كهولتمتو خمسا بلاي إتوبياويان سدتنوش بك أي بحر عدقا مترافات شون تنقر سود عربيان تأمرو بركاتا يمسلم حقرات تاليبانن با أفغانستان سيتوش لين يتعلون يا يونفرستي قدا موقزة بهند انات نالج با كوفيد سابيا لسوستا متات كابيتا تشوست قولفو مكامت عشون تسمى يا سود عربيا منقست سيتوش با فتنا عداروش تشوست عبايا انداي لبسو كلكلة السلام عليكم ورحمة الله وبركاته يا بلال مراجعات جمرال كما رجعت جوغا إمام محمد لك كدامي ودار الرقنو من رجاس النامرة ولتا اندوازا بميل مريقال باسمينو قجت يهتقودو حريمو تشنم لسولماك وقام تريك عربة واللفو تولتا متات بهاقرات تشن باسمين النا سمين مسراك أفار بنبرو تورنت كفتنع يقودا السلبة كوهونوت مكاكل حريمو تشنا كرسوش كدامي دهونو ميتاوقال بتلايم باكوابيو بنبرو تورنت مكنات بركات ሪሞች የወደሙ ሲሆን ደረሶቻቸው በትነው የተጓዙ በርካቶች እንደሆኑ ይነገራል ይህን በተመለከተ ባለፈው 5 አመታት ትኩረት በዑለማዎችና ሀሪሞች ላይ አድርጎ እየሰራ የሚገኝ ካስማስ በጓድራጎት ድርጅት በዛሬው ለተም በቢላሉል ሀበሺ ያዳራሽ መግለጫም ሰጥቷል በዚህም ሁለታ አንዷዛ በሚል መሪቃል በሰሜኑ ግጭት የተጎዱ ሀሪሞችን መልሶ ለማቋቋምና ለማደራጀት ፕሮጀክትም ተጀምሯል ካስማስ የበጓድራጎት ድርጅት የእስልምና نت መሰረታዊ አስተምሮ ከትውልድ ወለ ትውልድ በማስተላለፍ ሂደት ውስጥ አስተዋጽኦ ከፍለው ባቆዩና በሚቆዩ ሀሪማዎችና ዛውያዎች እንዲሁም መሰል ተቋማት ላይ ትኩረት አድርጎ የሚሰራ በ11 የቦርድ አባላት የሚመራ ድርጅት መሆኑን ተጠቁሟል ድርጅቱ ከሚሰራቸው ተግባራት መካከል የደረሶች የመሻይኮች የምግብ አቅርቦት ችግር መቅረፍ የመብራት የውሃ ሌሎች መሰረታዊ ልማት እጥረቶችን ማሟላት የኪታብ አቅርቦቶችን በማሻሻል በማዕከላቱ የሚ መጥኑ ቤተ መጻፍ ማደራጀት የስርዓተ ትምህርት ክለሳ ማድረግና የአቅም ማጎልበት ስራዎችን መስራት እንዲሁም በማዕከላቱ የሚገኙ የመረጃ የስርዓቶችን ማዘመን በድርጅቱ የተያዙ ዋንኛ ተግባራት መሆናቸውን በመግለጫም ተገልጿል በዚህ መሰረት 50 የተመረጡ ሀሪማዎች የሶላር ተጠቃሚ እንዲሆኑና የላይብራሪ እንደሚገነባላቸው የተነገረ ሲሆን ምግብና አልባሳት የማዕከላቱ በዙሪያው ላይ ያሉ የማህበረሰብ ክፍል ተደራሽ እንደሚሆንም ተመልክቷል ተቋማቱ በ ቋሚነት የሚያደርጉ ስጦታና የገቢ ማሳባሰቢያ ስራዎችን ይጀምራሉ የተባለ ሲሆን በዚህም 50 ለሚሆኑ ሼኮች ላፕቶፕና የሶፍትዌር ኮምፒውተር መጽሐፍ እንደሚደረግላቸው በእለቱ ተገልጿል እነዚህ ድጋፎች በመደረጋቸው ሳቢያ በተለያዩ ሰዎች ሰው ሰራሽና ተፈጥሯዊ ምክንያት ከሃሪማዎችና ከዛውያ ወጥተው የነበሩ ተማሪዎች በቁጥር ማሻሻል ከመሳየቱን ባሻገር የማከላቱ የትምህርት አሰጣጥ ጥራት መልካም መሆኑና ሃሪማዎችና ዛውዮችን ተመረጥ የኢስላም እውቀት ተቋማት እንደሚያደርግ ኡስታዝ አቡበከር አህመድ የማህበራዊ ትስስር ገጻቸው ላይ ያጋሩትን መረጃ አመላክቷል በመጨረሻም ካስማስ የበጓድራጎት ድርጅት ይህንን ሐሳብ ለመደገፍ የሚፈልጉ አካላት በተከፈቱ የባንክ ሂሳብ ቁጥሮች በመደገፍ እንደሚችሉም ገልጿል
ሁለትመቶ 53 ኢትዮጵያውያን ፍልሰተኞች በቀይ ባህር አደጋ መታደግ እንደተቻለም ተነገረ። የጅቡቲ የባህር ዳርቻ ጥበቃ ኃይል በጅቡቲ አቦክ ክልላዊ መስተዳደር ጋብሪኤል የባህር ዳርቻ አካባቢ 253 ኢትዮጵያውያን ፍልሰተኞችን ጭና ወደ የመን የምትጓዝ ህገወጥ የሰዎች አዘዋዋሪ ጀልባ በቁጥጥር ስር በማዋል ፍልሰተኞችን ከአደጋ መታደጉን ተገልጿል። ከፍልሰተኞቹ መካከል 98ቱ ሴቶች መሆናቸውን ከጅቡቲ የኢትዮጵያ ኤምባሲ አስታውቋል። የጅቡቲ የባህር ጠረፍ ጥበቃ እንዳስታወቀው ጀልባዋ በቁጥጥር ስር ባትውል ኖሮ ከአቅም በላይ በመጫኗ የመስመጥና የፍልሰተኞችን ህይወት የማለፍ እድል ከፍተኛ እንደነበረም ተናግሯል። ለፍልሰተኞቹ አስፈላጊው ድጋፍ ተደርጎላቸው ወደ ሀገራቸው እንዲገቡም ተደርጓል። ኃይሉን የአሁን ክስተትን ጨምሮ ባለፉት 9 ወራት ብቻ ህገወጥ የሰዎች አዘዋዋሪ ጀልባዎች በቁጥጥር ስር በማዋል ከ1000 በላይ ኢትዮጵያውያን ህይወታቸውን መታደግ መቻሉን መረጃዎችም አመላክተዋል። አራት የውጭ ዜጎች በህገወጥ የሰዎች አዘዋዋሪ ተጠርጥረው ለፍርድ መቅረባቸውም ኤምባሲው አረጋግጧል። የአዲስ አበባ ትምህርት ቢሮ የሁለተኛው ዙር የአገር አቀፍ ብሔራዊ ፈተና ተፈታኞች ታህሳስ 16 በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ 5 ኪሎ ካምፓስ እንዲገቡ አሳሰበ። የሁለተኛ ዙር የአገር አቀፍ ብሔራዊ ፈተና ለመፈተን በአዲስ አበባ ከተማ አስተዳደር የተመዘገቡ ተማሪዎች በክፍለ ከተማቸው በኩል በታህሳስ 16 2015 በአዲስ አበባ ዩኒቨርሲቲና ሳይንስ ቴክኖሎጂ 5 ኪሎ ካምፓስ እንዲገቡ የከተማው ትምህርት ቢሮ በዛሬው ዕለትም አሳስቧል። ሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና ከታህሳስ 18 እስከ ታህሳስ 21 ቀን 2015 ድረስ በዩኒቨርሲቲ ውስጥ እንደሚሰጥ መግለጹም ይታወሳል። የኢትዮጵያ አየር መንገድ ለ19 ዓመት ያቋረጠውን በረራ ሊጀምር ነው። የኢትዮጵያ አየር መንገድ ወደ ዴንማርክ ዋና ከተማ ኮፐንሃገን የሚደረገው በረራ ለ19 ዓመታት አቋርጦ ከቀየ በኋላ በድጋሚ ሊጀምር መሆኑን ተሰምተዋል። ይህን ተከትሎ ከውጭ ግንቦት ወር ጀምሮ በቪና አድርጎ በሳምንት 5 በረራዎችን ከአዲስ አበባ ወደ ኮፐን እንደሚያደርግም ተገልጿል። የኢትዮጵያ አየር መንገድ በጀርመኗ ፍራንክፈርት በኩል አድርጎ ከአዲስ አበባ ወደ ኮፐንሃገን ሲያደርግ የነበረው በረራ በፈረንጆቹ ጥቅምት 2003 ነበር የተቋረጠው። አየር መንገዱ በአሁኑ ወቅት ወደ ስቶክሆልም እና ኦስሎ ኮቪያን አየር መንገድ በጋራ በመሆን በቦይንግ ድሪም ላይ አውሮፕላኖችን በየቀኑ የበረራ አገልግሎት እንደሚሰጥ ለማወቅም ተችሏል። በተጨማሪም አየር መንገዱ በኮሮና ቫይረስ ወረርሽኝ ምክንያት ከሁለት ዓመት በላይ አቋርጦ የቆየውን ወደ ሲንጋፖር የሚያደርገውን በረራ በመጪው መጋቢት ወር እንደሚጀምር ዘገባዎችም አመላክተዋል። ይህ በእንዲህ እንዳለ አየር መንገዱ በሚሰጠው የደረቅ ጭነትና ካርጎና ሎጂስቲክ አገልግሎቶች በስታትም ታይምስ የደረቅ ጭነት አገልግሎት ሽልማት እጩ ሆኖም ቀርበዋል። የሽልማት ስነስርዓቱ የፊታችን የካቲት አጋማሽ በደቡብ አፍሪካ እንደሚካሄድ ሄድ የአየር መንገድ መረጃም አመላክቷል። በአመቱ ፈጣን፣ የተረጋጋና ደህንነቱ የተጠበቀ የጭነት አገልግሎት የሰጠ አየር መንገድ በስታት ታይምስ በኩል ሽልማት እንደሚበቃም ተገልጿል። በዚህም በየአመቱ ምርጥ የጭነት አገልግሎት ሰጪ አየር መንገድና አውሮፕላን ማረፊያ በሚል አሸናፊ አየር መንገድ የሽልማት አሸናፊም እንደሚሆን ተገልጿል። በሌላ ዜና የአሜሪካ ኤክስፖርት ኢምፖርት ባንክ ለኢትዮጵያ አየር መንገድ የ281 ሚሊዮን ዶላር የብድር መተማመኛንም አጽድቋል። ባንኩ በይፋዊ ድረገጽ ላይ እንዳስታወቀው ውሳኔ የኢትዮጵያ አየር መንገድ ከቦይንግ አውሮፕላኖች ለመግዛት የሚረዳ እንደሆነ የብድር መተማመኛ መፍቀዱን የሁለት ሀገራት የጋራ ብልጽግናና ትብብር ማሳያ እንደሆነም ተነግረዋል። በአፍሪቃ ቀንድ ድርቅ ከ20 ሚሊዮን በላይ ህጻናትን ለከፋ ችግር መዳረጉን ዩኒሴፍም አስታውቋል። በኢትዮጵያ፣ ኬንያ እና ሶማሌ በተከሰተው ድርቅ ምክንያት ለከፋ ችግር የተጋለጡ ህጻናት ቁጥር በአምስት ወራት ውስጥ እጥፍ በላይ መጨመሩን የተባበሩ መንግስታት የህጻናት አደጋ ድርጅት ዩኒሴፍ ትላንት ባወጣው መግለጫ አስታውቋል። በአየር ንብረት ለውጥ፣ በዓለም አቀፍ ደረጃ በተከሰተው የዋጋ ግሽበትና በግጭትና በእህል ምርት እጥረት ምክንያት ለከፋ ረሃብና ውሃ ጥም እንዲሁም ለበሽታ የመጋለጥ ስጋት ያለባቸው ህጻናት ባለፈው ሐምሌ ወር ከነበሩ 10 ሚሊዮን ወደ 20.2 ሚሊዮንም አሻቅቧል። ዩኒሴፍ በምስራቅና ደቡብ አፍሪካ ምክትል ኃላፊ ሊኬን ቫይን በጉዳዩ ላይ በሰጡት አስተያየት የድርቁ እያስከተለ ያለው ችግር ለመቅረፍ የሚደረገው ጥረት ዝቅተኛ በመሆኑ በምስራቅ አፍሪካ አስከፊ ድርቅ ከሁለት ትውልዶች በላይም ዘልቋል
ብሏል በረሃብና በበሽታ ምክንያት ቁጥራቸው እየጨመረ የመጣው ወደ ሞት ጠርዝ እየተጋፉ ምግብና ውሃ የግጦሽ ሳር ፍለጋ እየተሰደዱ ያሉ ህፃናት ቤተሰቦቻቸው ህይወት ለመታደግና ችግሮችን የመቋቋም አቅማቸው ለማጠናከር የሰብአዊ እርዳታ ተደራሽነት ሊቀጥል ይገባል ሲልም አክሏል በሶስቱ የምስራቅ አፍሪካ ሀገራት ወደ 2 ሚሊዮን የሚጠጉ ህፃናት በከፋ የተመጣጠነ የምግብ እጥረት ስላጋጠማቸው አስቸኳይ እርዳታ እንደሚያስፈልጋቸው ተናግሯል በተጨማሪም ቤተሰቦቻቸው ድርቁ እየፈጠረባቸው ባለው ጫና ምክንያት የሚያደርጉላቸው ጥበቃ አደጋ ላይ ወድቋል ብሏል ይህ የጉልበት ብዝበዛ የህፃናት ጋብቻና የሴት ልጅ ግርዛት ከፍ እንዲልም አድርጎታል በሌላ በኩል ጾታዊ ጥቃትና ብዝበዛን ጨምሮ ጾታን መሰረት ያደረጉ ጥቃቶች የምግብ ዋስትና ለመረጋጋትና መፈናቀሉ እንዳሳሰበው ዩኒሴፍም ጠቅሟል ዩኒሴፍ አጋሮቹን ለጋሾችን በሚያደርጉለት ድጋፍ በአፍሪካ ቀንድ ህይወት አንድ የሆኑ አገልግሎቶችን እያቀረበ እንደሆነ ማመላክቷል በኢትዮጵያ በኬንያና ሶማሊያ የዝናብ ጥረት ለአምስት ተከታታይ ጊዜያት ታይቶ በማይታወቀው ሁኔታ የተከሰተው ድርቅና ለቀጣይ ወቅት የሚሰጠው ትርከት ማነስ የገንዘብ ጥረት ሊያጋጥም እንደሚችል ማሳስቧል እየተገባደደ ባለው የፈረንጆቹ አመት ድርጅቱ ወደ 2 ሚሊዮን የሚጠጉ ህፃናትና ሴቶችን በህይወት አድን ህክምና ተደራሽ አድርግ ያለው ያለ ሲሆን ከ6 ወር እስከ 15 አመት ያሉ 2 ሚሊዮን ህፃናት ያኩፊን ክትባትም ወስዷል ብሏል 2.7 ሚሊዮን ሰዎች ደግሞ ለመጠጥ ምግብ ለመልበስና ለህፃናት የሚውል ንጹህ ውሃ እንደሚያስፈልግም ጠቁሟል ድርጅቱ ለቀጣይ የፈረንጆቹ አመት ለህይወት አድን ስራዎችና ሌሎች ተግባራት 759 ሚሊዮን ዶላር እንደሚያስፈልግ የገለጸ ሲሆን ተጨማሪ 290 ሚሊዮን ዶላር ደግሞ ከአየር ንብረት ለውጥ ጋር በተያያዙ ሌሎች ዘላቂ ተግባራቶችን ለመከወን እንደሚያስፈልግም አመልክቷል ሐላፊው በመስራቅ አፍሪካ ያለውን ድርቅና ያስ ከተለውን ችግር ለመፍታት መንግስት ድጋፍ እንዲያደርጉ የጠየቀ ሲሆን በአፍሪካ ቀንድ ህፃናት ላይ ሌላ አስከፊ የማይባል ጥፋት ለመቀነስ የዓለም አቀፍ ማህበረሰብ ድጋፍ እንዲያስፈልጋቸው ተናግሯል ሞሮኮ ለዩክሬን ወታደራዊ እርዳታ በመስጠት የመጀመሪያዋ አፍሪካ ሀገር ሆነች ሞሮኮ በዩክሬን ግጭት ዙሪያ ያላትን ገለልተኝነት በመስበር ለዩክሬን ወታደር ድጋፍ በማድረግ የመጀመሪያዋ አፍሪካ ሀገር መሆኗም ተሰምቷል እንደ ሚድል ኢስት ሞኒት ዘገባ ከሆነ ሞሮኮ በዩክሬን ግጭት ዙሪያ ያላትን ገለልተኝነት በመተው ለኪቪ ወታደራዊ ድጋፍ ለማድረግ መወሰኗንም አስነብቧል ይህም ለዩክሬን ወታደራዊ ድጋፍ የምታደርግ የመጀመሪያዋ አፍሪካ ሀገርም ያደርጋታል የሞሮኮ መንግስት ለዩክሬን የሚያደርገው ድጋፍ ቲ 72 ለተሰኙ ታንኮች የመለዋወጫ አቃዎችን ለማቅረብ ሲሆን እነዚህ የውጊያ ታንኮች እንደ አውሮፓውያን አቆጣጠር በ1999 እና በ2001 ከቤላሩስ ተገዝተው የነበሩ እንደሆኑ መረጃዎችም ያመለክታሉ። ሀገሪቱ ከዩክሬን ጋር ወታደራዊ ትብብር ስታደርግ ይህ የመጀመሪያው ግን አይደለም። ሀገሪቱ በሩሲያ ዩክሬን ጦርነት ላይ ገለልተኛ አቋም ይዛ የቆየ ሲሆን በመጋቢት ወር የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ በዩክሬን ላይ የምታደርገውን ወታደራዊ ጣልቃ ገብነት በማስመልከት በቀረበው ውሳኔ ላይ ድምጽ ተአቅቦም አድርጋለች። ሆኖም አሜሪካ ሞሮኮ በግጭቱ ላይ ግልጽ አቋም እንድትይዝ ከዩክሬን ጎን እንድትሰለፍ ግፊት ስታደርግ መቆየቷን በዘገባውም ተመላክቷል። በሚያዝያ ወር ሞሮኮ በአሜሪካ የመከላከያ ሚኒስተር ሎይቲስቲክ መሪነት በጀርመን ዩክሬን ለመከላከያ በተካሄደበት ስብሰባ ላይም ተሳትፋለች። በሚቀጥለው ወር የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ በዩክሬን ስላለው የግጭት ለመወያየትና ያለውን ግንኙነት ለማጠናከር የሞሮኮ ጎረቤት ተቀናቃኝ አልጄሪያ እንደሚገቡ ይጠበቃል። ሳውዲ አረቢያ በፈተና አዳራሾች ውስጥ አባያን ከለከለች። የሳውዲ ትምህርትና ስልጠና ምዘና ኮሚሽን ከትምህርት ሚኒስቴር ጋር በመሆን ሴት ተማሪዎች በፈተና ወቅት አባያ እንዳይለብሱ እንደማይፈቀድላቸው አስታውቋል። ኮሚሽኑ ሴት ተማሪዎች የትምህርት ቤት ዩኒፎርም በፈተና አዳራሾች ውስጥ እንዲለብሱ የጠቆሙ ሲሆን ሁሉም አልባሳት ህዝባዊ የጨዋነት ደንቦችን ሊከተሉ ይገባል ብሏል። ምንም እንኳን በሀገሪቱ ውስጥ ያሉ በርካታ ሴቶች ውሳኔውን ባይቀበሉም እንደ አውሮፓውያን አቆጣጠር በ2018 በሳውዲ አባያ በህጋዊ መንገድ እንዳይለበስም ተከልክሎ ነበር። በባህላዊ በጥቁርና በተለይም ቀለማት ያሸበረቁ አባያዎች በባህረ ሰላጤ ውስጥ ባሉ ሴቶች ግን እንደሚዘወተሩም ይታወቃል። ሳውዲ አረቢያን ጨምሮ በርካታ የሙስሊም ሀገራት ታሊባን በአፍጋኒስታን ሴቶች ላይ የጣለውን የዩኒቨርሲቲ እገዳ እንዲያነሳም አሳሰቡ። ከሳውዲ አረቢያ እስከ ቱርክ የሙስሊም ሀገራት ታሊባን ለሴቶች የከፍተኛ ትምህርት ላይ የጣለውን እገዳ በአንድ ድምፅም አውግዘዋል። ታሊባን ባሳለፍነው ማክሰኞ ሴቶች በመንግስትና በግል ዩኒቨርሲቲ ውስጥ እንዳይማሩ ማገዱንም አስታውቋል። የሀገሪቱ የትምህርት ሚኒስቴር ያወጣው ደብዳቤ እንደሚያሳየው የተለያየ ትዕዛዝ እስኪመጣ ድረስ የመንግስትም ሆነ የግል የከፍተኛ ትምህርት ተቋማት ሴቶች
ቶችን ተቀብሎ ማስተማር አይችልም። የሳውዲ የውጭ ጉዳይ ሚኒስተር ይህንን ሙሳኔ እንዲቀይርም ጥሪ አቀረበዋል። የተባበሩት አረብ ኤምሬቶች በሴቶች ዩኒቨርሲቲ ትምህርታቸው እንዳይከታተሉ መከልከሉና ቀደም ሲል ልጃገረዶች የሁለተኛ ደረጃ ትምህርት እንዳይማሩ መከልከሉን መሰረታዊ ሰብአዊነት መብቶችን ይጥሳል፣ የእስልምናን አስተምሮትን የሚጻረንና በፍጥነት መቀየር አለበት ስትልም ተናግራለች። ቱርክ፣ ፓኪስታን፣ ኢንዶኔዥያ፣ ኳታርና ሌሎችም በሙስሊሙ ዓለም የሚገኙ በርካታ መንግስታት የጣሉትን እገዳ በመቃወም ተመሳሳይ መግለጫዎችንም ሰጥተዋል። የእስልምና ትብብር ድርጅት ውሳኔ ከማውገዝ ባለፈ የካቡል ባለስልጣናት በገቡት ቃል መካከል ያለውን ውጥረት ለመቀነስ ሲሉ ውሳኔ እንዲቀይሩም ጠይቋል። በተመሳሳይ እንዲሁም የዓለም ሙስሊሞች ሊግ የአፍጋኒስታን መንግስት የአፍጋኒስታን ሴቶችና ልጃገረዶች ዩኒቨርሲቲ የመማር መብታቸው እንዲኖራቸው ያሳለፈውን ውሳኔም አውግዟል። የድርጅቱ ዋና ጸሐፊ መሐመድ ቢን አብዱል ከሪም አልኢሳ በሰጡት መግለጫ እርምጃው የእስልምና መማሪያና የእስልምና ምሁራንን ስምምነት የሚጻረንና ዓለም አቀፍና ሰብአዊ እሴቶችን የሚጻረን እንደሆነም ተናግሯል። የሙስሊም ምሁራን ድርጅት ፕሬዚዳንት የሆነው አልኢሳ ውሳኔ ሴቶችና ልጃገረዶችን ህጋዊ የመማር መብታቸውን የነፈገ ሲሆን በአጠቃላይ የአፍጋኒስታን ህዝብ ሴቶች ለሀገር ብልጽግናና እድገት የሚያደርጉት አስተዋጽኦ ያሳጣልን ብሏል። መንግስት ውሳኔውን በመቀየር በጉዳዩ ላይ የእስልምና ሊቃውንት መመሪያ እንዲያከብርም አሳስቧል። ውሳኔው የመንግስትን ድርጅትን ጨምሮ በርካታ ሀገራት ተቋሞችም እየተቃወሙትም ይገኛሉ። በጅዳ በጣለ ዝናብ መካ በጎርፍ መጥለቅለቋም ተሰምቷል። በማህበራዊ ድረገጾች ላይ የተቀረጹ ቪዲዮዎች እንደሚያመለክቱት በሳውዲ አረቢያ ቅድስቲቷ ከተማ በሆነችው በመካ ህንፃዎች በጎርፍ ሲጥለቀለቁና መኪናዎች በጎርፍ ሲታጠቡም ያሳያሉ። የሳውዲ ፕሬስ ኤጀንሲ ከመካከለኛ እስከ ከባድ ዝናብና ንፋስ እይታ ሊገድቡ እንደሚችል እንዲሁም በመካና መዲና ታቡክ አካባቢዎች ከባድ ዝናብ ሊዘንብ እንደሚችልም ዘግቦ ነበር። የሀገሪቱ የብሔራዊ ሜትሮሎጂ ማዕከል በመካ ስላየ አየር ሁኔታ ማስጠንቀቂያም ሰጥቷል። በመካ ከተማ ያለው የችግርና የአደጋ መከላከል ማዕከል ነዋሪዎች አስፈላጊ ካልሆነ ከቤታቸው እንዳይወጡ ያስጠነቀቀ ሲሆን ሰዎች ጥንቃቄ በማድረግ እንዳለባቸውና ደህንነታቸውን ለማረጋገጥ የዝናብ ውሃ ወደሚከማችባቸው ቦታዎች መቅረብ እንደሌለባቸውም አሳስቧል። የጅዳ ባለስልጣናትም በዛሬው ዕለት ከባድ ዝናብ እንደሚጠብቃቸውና ነዋሪዎቹ ቤታቸው እንዲቆዩም ጠይቀዋል። የጅዳ ማዘጋጃ ቤት በዝናብ ሳቢያ የሚፈጠሩ ችግሮችን ለመቅረፍ 3822 ሰራተኞችና 1490 መሳሪያዎችን አዘጋጅቶ እንደነበርም ዘገባዎች አመላክተዋል። በመጨረሻም በህንድ እናትና ልጅ በኮቪድ ሳቢያ ለሶስት ዓመታት ቤታቸውን ቆልፎ መቀመጣቸውም ተሰማ። በህንድ የሚኖሩ እናትና ሴት ልጅ ኮቪድን ለማምለጥ በሚል ለሶስት ዓመታት ያክል ክፍላቸው ውስጥ መቆየታቸውም ተሰምተዋል። ኮቪድ እንዳይያዙ ፈርተው ለሶስት ዓመታት በአንድ ክፍል ውስጥ ቆልፈው የቆዩ እናትና ሴት ልጃቸው በደቡብ ህንድ ባለስልጣናት እንዲታዩም ተገልጿል። የ46 ዓመቷ ካርሚን ሚን እና የ21 ዓመት ልጅ ስር የሰደደ ህመም ያለባቸው ሲሆን በአንድ ፕሬሽ ግዛት ውስጥ ኪዩሪን ከሚገኘው ቤታቸው በፖሊስና በጤና ባለስልጣን በባለቤታቸው ያቀረቡትን አቤቱታ ተከትለው ከቤታቸው ሊወጡም ችሏል። ወይዘሮ ማኒ ሚስተር የተባሉ እናትና ባለቤታቸው ለማየት ለወራት ፈቃደኛ አልሆኑም ነበር። ይህ እርዳታ ለማግኘት ወደ ባለስልጣን እንዲቀርቡም አነሳስቶታል። የጤና ባለስልጣኑ ወደ ቤታቸው ሄደው እንዲከፍቱላቸው ቢማጸኑም አልተሳካላቸውም ነበር። በማህበራዊ ሚዲያ ላይ የተጋሩ ቪዲዮዎች እንዳመላከቱት የጤና ባለስልጣኑ ሴቶቹ በሩን እንዲከፍቱ ሲጠይቋቸውም ያሳያል። እናትና ልጅ ለአእምሮና አካላዊ ምርመራ ወደ ወረዳው የመንግስት ሆስፒታል መውሰዳቸውም ሐኪሞች ተናግሯል። የአካባቢው የሕክምና ጤና መኮንንና እናትና ሴት ልጅ ለአመታት ስር በሰደደ በሽታ ሲሰቃዩ መቆየታቸውን የገለጹ ሲሆን አሁን ላይ የአእምሮ ሕክምና እያገኙም እንደሆነ ተነግሯል። አትክልት ሻጭ የሆኑ ባለቤታቸውና ባለስልጣኑ እንደገለጹት ባለቤታቸው ስኪዞፈርኒያ እንዳለበትና ያልተለመደ ባህሪውን የጀመረው እሷና ሴት ልጁ ወረርሽኙን ሲጀመር ቤት ውስጥ እንዲቆዩ ሲነግራቸው እንደነበረም ገልጸዋል። ከጥቂት ወራት በፊት በሀገሪቱ አናቱፕራም አውራጃ ውስጥ ተመሳሳይ ጉዳይ የታየ ሲሆን በዚሁም ውስጥ ሶስት ወንድማማቾች ከመጋቢት 2020 ጀምሮ ኢንፌክሽኑን በመፍራት ራሳቸውን ቆልፈው እንደነበር ዘናሽናልም አስነብቧል። ለሰዓቱ ያዝነላችሁ የቢላል መረጃ ይህን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ሰላም አለይኩም ወረህመቱላሂ ወበረካቱ።